አንድ ሰው አግዙት በእናታችሁ ጋይሶች አንድ ሰው በቃ ተባበሩ ጋይሶች በእናታችሁ ቲሞርክ አርጉ ቲሞርክ ግሎቭ የለም ጋይሶች አሬ ያለው ጋይሶች በእናታችሁ ጋይስ ለስምንት አንድ ሰው ጋይሶች አግዙ ጋይስ በእናታችሁ ሌስኩ ፋሚሊ ጋይስ መተጋገዝ ቲሞርክ ታይም ሜከር ያለው ሰው ታይም ሜከሩን ጋይስ አቤት አዘናገው አወዘጋግበው ናበለውና ወይና አግዙልኝ በእናታችሁ አላግዙልኝ ታይም ሜከር ምናምን ጋይስ ለፈረንጅ ጧታ ማይፋም እዚህ ደርሼ በእናታችሁ ጋይሶች እዚህ ደርሼ አግዙት በቃ አግዙት አንድ ሰው ቦሌ ራስ የኔ አባት ብቻህን ትበላቸዋለህ በቃ እመቤቴን ብቻህን በቃ አሸንፍያለሁ እንዳለ እመቤቴን ዋይኪንግ ይያላችሁ ጻፉ ብቻው ነው አንድ ሰው ነው እግዚአብሔርን አንድ ሰው ነው ጋይሶች እዛ ለአስራ ምናምን ነው ኳስ ነው የሚመስለው ጋይሶች እመቤቴን ዋይኪንግ ብላችሁ ጻፉ ነው ዋይኪንግ ይያላችሁ ጻፉ ነው እቺ እንደ ቤሬ ቡድን ለአስራ ሁለት ትጫወታለህ እንዴ አንድ ሰው ያየኩ ነው አንድ ሰው በመዳን ያለ መቤቴ ዋይኪንግ በቃ ወዳቸዋለሁ ፋሚሊ እንሸነፍ ልቀጣ ምንም ልቀጣ 10 thank you so much 10 የምን አባ 10 10 guys ኔክስ ከተሸነፉ ይሄ ነው 10 አንደኛ ቅጣት ውሃ 2 ሊትር ውሃ ሙሉ ተደፋልኝና መረለ እየተንከባለልክ በለፈለፉ ባፍ ይጠፉ አቅምናው ቆ መቀመጥ ጥሩ ነው ታላቅ ስለታ ነው ያልክ ተዘፈናል ረጅም እንደዚህ አይነት ነገሮች አልችልም አንድ ቃል በለበለኛ ለፈለፉ ባፍ ይጠፉ እኔ ደግሞ አቅምናው ቆ መኖር ጥሩ ነው ታላቅ ስለታ ነው ያልክ የዘፈንት እንገባለን አልችልም ረጅም ነው አይደል በለፈለፉ ባፍ ሶስት ይጠፉ አራት ቃል ሰማየው አቀመን አውቆ መኖር ጥሩ ነው ታላቅ ችሎታ ነው ሶስት ቃል ቶሎ በልተቀጣ somebody say volley let's go አስማረጣኝ ሁለተኛ ሁለተኛ ቅጣት እመርጣለሁ ሁለተኛ ቅጣት ካልኩሌት አረጋው አይምሮ ላይ አሰባሰቡ አይምሮ ተሳሰረ ሁለተኛ ቅጣት ኮልጌት ታመጣለ አይንህን እንደዚህ ሙሉ ድፍን ነው የምታረገው ሙሉ እንደዚህ ይሄኛው ሙሉ ጎድጓዳው ፓርት በኮልጌት ይሞላል እንደዚህ ይሄኛው ጎድጓዳው ፓርት በኮልጌት ይሞላልኛል እንደዚህ ከዛ ጌሙን አንተ ያያልጮት ሶስተኛ ቅጣት estifanostomas ሶስተኛ ቅጣት ዘይት በበርበሪ ቀና ብለ ተደፋልኛል ለአስራ ምናምን ይጮታሉ ለአስራ ምናምን አበባ ይመስል በተከታታይ እረተው ግን ብቻው ነው ይችላል እናቴ ተሙት ብቻው የቱልከታ ኮርጊስ እሺ አይኔን ሸፍኘው ግን ጋይሶች ሞዴሬተሮች በእናታችሁ ስፒድ ሲሆን ምን ሲል ይውልኝ እኔ አይኔን በኮልጌት ሸፍኗል እኔ የሚወቁም ሳጥን ይነኛል ማን ነው ልዩዬ እንዴ ልዩዬ ምን በቃ አንተ ጋር ነው ቃል ማርያም ምን ልዩ የኔ ቆንጆ የኔ ድንቡሽቡሽ አይሰማሽ ምንድነው ልዩዬ ችግር አለ ልዩዬ የኔ ድንቡሽ የኔ ቆንጆ እያለ ሲያወራ እንዴ ጌታ ቃል እረፍ ያምር ሙዳት ያስበስበታት እንጫወት ሆናሽ ሰው ፈልጊ
እኔ ማንም የለም እዚህ ለዩ ጌም ጫውቻለሽ ምናምን ወይ አንድ ሰው ላስገባ እንደ ሂዊ አንድ ሰው ላስገባ እንደ ሂዊ እኔ ጋ ጌም እናንተ ሰዎች አንድ ሰው ላስገባ እንደ ሂዊ ይላል አረበናታችሁ ወንዳለ መኤሊ ወይ እንጂ ሰዎች ነው ያሉት እኔ ጋር ላስተዋውቅሽ ቆንጆ ናቸው ያ ቆንጆ ናቸው ያ አንቺ ጋር ልዩ የረጋ አረ አይዚ ማለት ሙድ ያሽብን ያለውት ሙድ ያሽብን ነው ላንቺ እንደኛ ይሰማል እንዴ ላንቺ ብቻ አለ የሚሰማው ሄደም ጌታ ምስክሬ ይሄው አረ ልዩ ራስ ጋር ያለው ባክ ጨዋታ I don't know. ጋይስ ጌም እንጫወት እንዴ? ዩ ጋይስ ጌም እንጫወት ይላል እኮ። ታጣጣርኩ ምናምን ይላል። እሱ አርኩኝ ዛሬ ሙድ ያሽብን ነው እረፍ። ለዩ እረፍ። እናንተ ናችሁ ሙድ ያዛችሁብኝ ዛሬ ልስቁብኝ። ታፒት። እስኪ በቃ አክሰፕት በይውሽ ጌሙን። ጋይስ ታፕ ዘ ስክሪን ኤቭሪባዲ። ልብስሽ ሳታወልቂ ቢወቅ እንደዚህ። ሻወር ወይ ትገቢ ቀጣቱ ትንከባለ ያለሽ ልብስ ውሃ ደፍተሽ ትንከባለ ያለሽ። እሱ አይሻልም? ይሄ አለ ግርግሪ የኔ ናት። ጉድ ጋር ጎርገርሊ ቢራቢሮ ቢራቢሮ አባቢያ ጋይስ አባቢያ እርግጠኛ ነኝ ዘግቶባት ነው። ለምን ምን አረገች? ምንም አላረገች። ታላይ ምን ይወጣቻው? እናንተ ምስታክ አረጋችሁኮ? ስታክ አረጋው አይደል ጃኒ? ሙዳቸው ራስኩ በቃ ዳዚ ኦ ወጣለች። ኦ ባን ነው አካውንቷ። እግዚአብሔር ዴዚ ባን ሆነች። ወይኔ ኮመንት ላይ ነው ዴዚ ባኖና እንደ ቤት ዴዚ ባኖና ምን አረጋት ምን አረጋት ዴዚ ጻፊ እስኪ ምን ሆኖ ነው ዴዚ ጻፊ ምን መጣልች ዴዚ